سلام تناستلين دكتور سيف بالالو يتركز مملو عند اينت بشيتا نو مالت ادل يوستكر ماقاتلنا يوستكر مكوتكوت سينور دمو يسكوارنا يچغوارا بچا بشيتا ملكت نو مالتم ادل يوستكرنا يتركز من بتدغا غامي غزي سياغاتم اند هممو اينتنا بحاري يتلاي اينت منسي يالو بزو سوش لا يمياغاتم عند يتركز مم اينت ادل ብዛኛው ግዜ ሰዎች ሲያማቸው በየህክምና ተቋሙ ይመላለሳሉ። ነገር ግን ይህንን አይነቱን የተረከዘመም ያለ መዳኒት በቤት ውስጥ በሚደረግ እንቅስቃሴ ማዳን የሚቻልበት መንገድም አለ። አንዳንድ ግዜ ተደጋግሞ የሚመጣ የውስጥ እግር ማቃጠል፣ የውስጥ እግር መቆጥቆጥና መለብለብ የመሳሰለ የህመም ስሜት ሲኖር ምናልባት ችግሩ ከነርቭ ህመም ጋር የተገናኘ ሊሆን ይችላል። ያንን ለማወቅ ደግሞ የተለያዩ ዘመናዊ ምርመራዎችን በመጠቀም የነርቭ ጉዳቱ የቱ ጋር እንዳለና እንዴት እንደጀመረ መለየት ይቻላል። የተረከዘ አጥንት ላይ ከመደርስ አደጋ አንስቶ የቁርጭምጭሚት የጡንቻና የጅማት አካሎችን የሚያጠቃ ችግር ሲኖር የተረከዘና የውስጥ እግር ህመምን ይፈጥራል። በዚህ ቪዲዮ ላይ የተረከዘ ህመምን የሚያስከትሉ ዋና ዋና በሽታዎችን በተመለከተና ብዙ ሰዎችን የሚያጠቃውን የተረከዘ ህመም አይነት በቤት ውስጥ እንዴት ማከም እንደሚቻል አጠራርጌ ለእናንተ አደርሳለሁ። አዲስ ቪዲዮ እንደለቀኩኝ ለአንድ ሰዓት ያህል በኮሜንት ላይ ለሚሰጡ ጥያቄዎች ወዲያውኑ ምላሽ እሰጣለሁ። በዚህ ቪዲዮ ላይ ያላችሁን ጥያቄ በኮሜንት ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ Subscribe ማድረግ እንዳትረሱ። አብራችሁኝ ቆዩ። የተረከዘ ህመም አጋጥሟቸው ወደ ህክምና ተቋም የሚሄዱ ሰዎች አብዛኛውን ጊዜ የሚገኝባቸው ችግር የእግር ጅማት ላይ የሚደርስ ቁጣ ነው። በህክምናው ፕላንታር ፋሻይተስ በመባል ይታወቃል። ይህ ችግር ያለባቸው ሰዎች ጧት ላይ ከእንቅልፋቸው ሲነሱ ወይም ደግሞ ረዘም ላለ ጊዜ እረፍት አድርገው ለመንቀሳቀስ ሲሞክሩ ከስር ተረከዛቸው ላይ የውጋት ስሜት ይሰማቸዋል። አንዳንዴ የህመም ስሜቱ ጠንከር ያለ ሲሆን ከተረከዘም አልፎ ቁርጭምጭሚት ድረስ የሚሰማ የውጋት ስሜትም ይኖራል። በዚህን ጊዜ ታዲያ እግርን ማንቀሳቀስ የውጋት ስሜትን ስለሚፈጥር በተቀመጡበት እንኳን እግርን እንደልብ ማንቀሳቀስ ያስቸግራል። እንደው ብዙ ሰዎች በህመማቸው ጊዜ ቁርጭምጭሚታቸው ላይ እብጠት እንዳለ ያህል ይሰማቸዋል። በተለይ ደግሞ ጧት ላይ ካልጋ ሲወረድ ሙሉ እግር መሬት ሲነካ የውጋት ስሜቱ ስለሚበስ መንቀስቀስ ጊዜ የማስነከስ ባህሪም ሊኖረው ይችላል። ወይም ደግሞ አብዛኛውን ጊዜ ይህ ችግር ያለባቸው ሰዎች ህመሙን ለመቋቋም ሲሉ ጧት ላይ ተረከዝን መሬት ሳያስነኩ በጣታቸው መራመድን ይመርጣሉ። ነገር ግን ህመም እየተሰማቸው ቢሆን ቀስ በቀስ እንቅስቃሴ ሲያደርጉበት ህመሙ ሙሉ በሙሉ ባይጠፋም ቀስ እያለ እየቀነሰላቸው ሲሄድ ይታያል። ህመሙ ከቀነሰ በኋላም ከወትሮ በተለየ መልኩ ረዘም ላለ ጊዜ የሚቆሙ ከሆነ ወይም ደግሞ ረጅም ርቀትን በእግራቸው የሚጓዙ ከሆነ አሁንም የውጋት ስሜቱ እንደገና ይጀምራቸዋል። ታዲያ ይህ የተረከዘ ህመም ስሜት የሚፈጠረው የውስጥ እግር ላይ ባለ ሰፊ ጅማት ላይ ቁጣ በሚፈጠርበት ጊዜ ነው። ይህንን በቀላሉ ለመረዳት አንድ ጤናማ ሰው ላይ ያለ የእግር አፈጣጠርን በጥቂቱ እንመልከት። ለምሳሌ ከቁርጭምጭሚት በታች ያለውን የእግር ክፍል ብቻ ወስደን ብንመለከት እዚህ የእግር ክፍል ላይ በሶስት መደብ የተቀመጡ 26 አጥንቶች አሉ። አንድ ሰው ቆሞ በሚንቀሳቀስበት ጊዜ የዛ ሰው ሙሉ የሰውነት ክብደትና ሚዛን የሚያርፈው እነዚህ 26 አጥንቶች ላይ ነው። ታዲያ እነዚህ አጥንቶች ሙሉ የሰውነት ክብደትን ተሸክመው አንድ ሰው በሚንቀሳቀስበት ጊዜ የሰውነት ሚዛንን ለመጠበቅ እንዲያስችላቸው ጠንካራና ሰፊ በሆኑ ጅማቶች እርስ በእርስ ይያያዛሉ። ከነዚህ ጅማቶች ውስጥ ሰፊውና ትልቁ ጅማት ታዲያ ይህ ተረከዝን ከእግር መዳፍ ጋር የሚያገናኘው ጅማት ነው። በህክምናው አጠራር ፕላንታር ፋሺያ በመባል ይታወቃል። ከቆዳ ስር ሆኖ የውስጥ እግር ውጫዊ ቅርጽን የሚያላብሰውም ተፈጥሮ ይህ ሰፊ ጅማት ነው። ታዲያ የጅማት ከስር ከተረከዝ አጥንት ጋር የተያያዘ ስለሆነ እዚህ ጅማት ላይ የሚደርስ ቁጣ ሲኖር የውስጠኛው የተረከዝ ክፍል ላይ የውጋት ስሜትን ይፈጥራል። ይህ አይነቱ ችግር ሲኖር በህክምናው ፕላንታር ፋሻይተስ በመባል ይታወቃል። ታዲያ ይህ አይነቱ የተረከዝ መንስኤው ምንድን ነው? ያለ መድኃኒት በቤት ውስጥ ማከም የሚቻልበትስ መንገድ እንዴት ነው? ይህ አይነቱ የተረከዘ ህመም በብዙ ምክንያቶች ሊጀምር ይችላል። ለምሳሌ አብዛኛውን ጊዜ በስራም ሆነ በተለያዩ ምክንያቶች አንድ ሰው ረዘም ላለ ሰዓት መቆም የሚያዘወትር ከሆነ፣ የሰውነት ክብደት መጨመርና ረጅም ርቀትን በእግር መጓዝ ማዘውተር ለዚህ አይነቱ የተረከዘ ህመም አጋላጭ ምክንያቶች ናቸው። ከዛ በተጨማሪ ተረከዝ ላይ በሚደርስ ግጭት ምክንያት በባዶ እግር ወይም ደግሞ ደረቅና ምቹ ያልሆነ ጫማን አድርጎ ለረጅም ጊዜ መንቀሳቀስን ማዘውተር፣ በተፈጥሮና በተጓዳኝ በሽታ ምክንያት የሚፈጠር የእግር አቀማመጥ መዛባትና የተረከዝ ቆዳ መሳ ሳሳት ሲኖር እዚህ ጅማት ላይ ከልክ ያለፈ ጫናን ስለሚያሳድር በጊዜ ሂደት የተረከዘ ህመምን የሚፈጥር ይሆናል ማለት ነው። ታዲያ ይህ አይነቱ የተረከዘ ህመም ብዙ አይነት የህክምና አማራጮች ቢኖርትም ነገር ግን አጥጋቢ የሆነ ለውጥ ለማግኘት የተወሰኑ ወራቶችን ይወስዳል። አንድ ሰው እንዲህ አይነት የተረከዘ ህመም ባጋጠመው ጊዜ ህመሙ የመጣው ከተጓዳኝ የጤና ችግር እንዳልሆነ ለማረጋገጥ መጀመሪያ ሐኪም ጋር ቀርቦ ምርመራ ማድረግ ያስፈልጋል። ችግሩ የጅማት መቆጣት ብቻ መሆኑ በሐኪም ከተረጋገጠ ያለ ሐኪም እገዛ በቤት ውስጥ የሚደረጉ የእንቅስቃሴ መንገዶችን በመጠቀምና አጋላጭና አበባሽ የሆኑ ምክንያቶችን በማስወገድ ብቻ ጥሩ ለውጥ ይገኛል።
تاريا لذي هاي نتو يتركز مم أبا باشي هونو مكنياتو تشن كماسو غير سنجمر يما جمر يا يمي هونو تاكبار همامو اسكم ياغا جمدرس بجا لغزيو ببادو غير من كساك سن ماسو غير ياسفل لغال بتاچ اماري تاركنا يما يمچو چاماو تشن عالمت تاكم ديوم لتو السنة غزي بجا رجم رقت با اغير مقوازننا بقانوست لرجم ساعت مقومن مقن ناس ياسفل لغال فاتسمو متو ويم قانو مولو تنيتو موال مالت هادلم همامو اسكم ياغا جمدرس بجا لغزيو تنش مقن ناس كلا ليونو سبورتاوين كسكاسيوچن ساي بزو مقت ይቻላል ወይም ደግሞ እንቅስቃሴ በሚደረግበት ጊዜ ምቾት ያለውን ጫማ መጠቀም ወይም የሚቻል ከሆነ ለዚህ አይነቱ የተረከዝ መም ተብሎ የተዘጋጁ እነዚህን የተረከዝ ድጋፎችን ገዝቶ መጠቀም ያስፈልጋል ሂል ካፕ ይባላሉ እነዚህ ምርቶች ጥቅማቸው የተረከዝ ጅማት ላይ የሚደርስ ጫና በመጠኑ ለመቀነስ እንዲያስችሉ ታስበው የተዘጋጁ ምርቶች ናቸው ታዲያ ለተወሰነ ጊዜ ራስን በዚህ መልኩ ካዘጋጁ በኋላ ቀጣይ ተግባር የሚሆነው የእግር ጅማትን ቀስ በቀስ የመለጠጥ እንቅስቃሴ ማድረግ ነው ያ ማለት ጧት ላይ ወይም በማንኛውም ጊዜ እረፍት አድርጋችሁ ስትነሱ የታመመውን እግር በዚህ መልኩ ጉልበት ላይ በማስደገፍ አውራጣትን በዚህ መልኩ ለ30 ሰከንድ ያህል ወጥሮ ማቆየት ነው ይሄንን በመታደርጉበት ጊዜ በአንደኛው እጃችሁ ተረከዝ ስር ያለውን ጅማት ጫን አድርጉ በማየት በደንብ የተወጠረ መሆኑን በዚህ መልኩ ማረጋገጥ ያስፈልጋል ይሄንን ተግባር ሁልጊዜ በቀን በቀን እንቅስቃሴ ከመጀመራችሁ በፊት ለ3 ጊዜ ያህል መደጋገምና መለማመድ ያስፈልጋል ከዛ በተጨማሪ ደግሞ የቀኑ መጨረሻ ላይ ወይም እረፍት ከመደረጋችሁ በፊት በፕላስቲክ የተሞላ ቀዝቃዛ ውሃ ወይም በረዶ በማዘጋጀት ከ5 እስከ 10 ደቂቃ ያህል በዚህ መልኩ ቀስ ይያሉ መዳመጥ ታዲያ ይሄንን ተግባር ለሁለት ሳምንት ያህል ከተለማመዳችሁ በኋላ በቀጣይ ሳምንት ደግሞ ከዚህ ከፍ ባለ መልኩ የሚሰራ የጅማት መወጠር እንቅስቃሴ ይጀምራል ይሄም የሚሰራበት መንገድ ፎጣ ነው ወይም ማንኛውም ለስለስ ያለ ጨርቅን በመጠቀም ጨርቁን አጣጥፎ በትንሹ 5 ሴንቲሜትር ያህል ርዝመት እንዲኖረው ማድረግ በመቀጠልም ጧት ላይ እንቅስቃሴ ከመጀመራችሁ በፊት በእግር ጫፍ ጨርቁ ላይ በመቆም በዚህ መልኩ ከፍ ዝቅ ይያሉ እንቅስቃሴ ማድረግ ይሄንን እንቅስቃሴ ስታደርጉ መጀመሪያ ላይ በሁለት እግር ጨርቁ ላይ ቆማችሁ ከ20 እስከ 30 ጊዜ ከፍ ዝቅ ማለት በመቀጠልም ለ5 ደቂቃ ያህል ረፍት ወስዳችሁ ይሄንን እንቅስቃሴ ለ3 ጊዜ ያህል መደጋገም ያስፈልጋል በአጠቃላይ ይሄንን እንቅስቃሴ ለ2 ሳምንት ያህል በቀን በቀን ከተከበራችሁ በኋላ በቀጣይ ሳምንት ደግሞ በአንድ እግር ሆናችሁ እግራችሁን ያቀያየራችሁ ይሄንን እንቅስቃሴ እየደጋገሙ መተግበር ያስፈልጋል ማለት ነው ይሄንን እንቅስቃሴ በአጠቃላይ ለወር ከ15 ቀን ያህል ሞክራችሁ የህመም ስሜታችሁ የማይቀንስ ከሆነ ወይም ደግሞ ይሄንን እንቅስቃሴ ስታረጉ የህመም ስሜታችሁ እየባሰ የሚሄድ ከሆነ ሐኪም ጋር በመቅረብ ሊሎች በሐኪም እገዛ የሚደረጉ የህክምና መንገዶችን መጠቀም ያስፈልጋል ለዚህ አይነቱ የተረከዝ ህመም በሐኪም እገዛ ከሚሰጡ የህክምና መንገዶች ውስጥ ለምሳሌ በጊዜያዊ መልኩ ተረከዝ ላይ የሚወጋ የስቴሮይድ መድኃኒትን በመጠቀም ህመሙን በአማካይ እስከ 3 ወር ያህል ድረስ እንዲታከዝ ማድረግ ይቻላል እንዲሁም ደግሞ እንደ ህክምና ተቋሙ አቅም የፒአርፒ እና የሾክዌቭ ቴራፒ የመሳሰሉ የህክምና አማራጮችም ሊሞከሩ ይችላሉ ታዲያ እነዚህ የህክምና አማራጮች ተሞክረው ምንም አይነት መፍትሄ ሳይገኝ ህመሙ ከ6 ወር ወይም ከ1 አመት በላይ የቆየ ከሆነና እለታዊ እንቅስቃሴን እንኳን እየገደበ ከመጣ የቀዶ ህክምና መንገድ የመጨረሻው አማራጭ ይሆናል ማለት ነው ከዚህ ውጪ ያሉ የተረከዝ ህመም አይነቶች ለምሳሌ የተረከዝ አጥንት ላይ የሚደርስ ስብራት ወይም ደግሞ አደጋ ሲኖር የተረከዝ አጥንት ላይ የአፈጣጠር ችግር ሲኖር እንዲሁም የውስጥ እግርና የተረከዝ ቆዳ ላይ የሚፈጠር ኪንታሮት ሲኖር ከዚህ ለየት ያለ ባህሪ ያለው የተረከዝ ህመም ስሜትን ይፈጥራሉ ወይም ደግሞ አንዳንድ ጊዜ በተለያዩ ምክንያቶች ወደ እግር የሚሄዱ የነርቭ መስመሮች ላይ ጉዳት የሚከሰት ከሆነ እግር ላይ የመደንዘዝና የማቃጠል ወይም የመቆጥቆጥ ባህሪ ያለው የህመም ስሜትን ሊፈጥሩ ይችላሉ የተረከዝ አጥንት ላይ ስብራት ሲኖር ከእንቅስቃሴ ጋር ተያዘ የህመም ስሜት ሊፈጠር ይችላል አብዛኛውን ጊዜ ከባድ ቀን ከመሸገም ጋር ተያይዞና ደረቅ ወለል ላይ ለረጅም ጊዜ በመንቀሳቀስ ህመሙ እየጀመረና እየባሰ ሊሄድ ይችላል አንዳንዴ ደግሞ የተረከዝ እብጠትና በቦታው ላይ የቆዳ መበለዝም ሊታይ ይችላል የአይነቱ ችግር በሚያጋጥመበት ጊዜ የራጅ ምርመራዎች ተደርገው እንደ ስብራቱ ጥልቀትና ደረጃ ተገቢው ህክምና የሚሰጥ ይሆናል ሌላው ከነርቭ ጉዳት ጋር በተያያዘ መልኩ የሚፈጠር ህመም ሲኖር ከውጋት ስሜት ይልቅ የማቃጠል የመቆጥቆጥ ባህሪ ያለው የህመም ስሜት ይፈጠራል እግር ላይ ያሉ የነርቭ መስመሮች በብዙ ምክንያት ጉዳት ሊደርስባቸው ይችላል ለምሳሌ እግር ላይ የሚደርስ ግጭት ወይም አደጋ ሲኖር እንዲሁም የነርቭ መስመሮች አካባቢ የሚፈጠር እብጠት ካለ የነርቭ መስመሮችን ስለሚጨፈልቅ የህመም ስሜትን ይፈጥራል ሁለቱም እግር ላይ የሚፈጠር የውስጥ እግር መለብለምና ማቃጠል የመሳሰለ የህመም ስሜት ካለ አብዛኛውን ጊዜ የነርቭ ህመምን በሚያስከትል ተጓዳኝ የውስጥ ደዌ ችግር የሚፈጠር ችግር ሊሆን ይችላል ከዛ ውጪ በአንድ እግር ላይ ብቻ ያለ የነርቭ ጉዳት ሲኖር በታመመው እግር ላይ ብቻ የህመም ስሜትን ይፈጥራል አንዳንድ ጊዜ ደግሞ ከጀርባ ህመም ጋር በተያያዘ መልኩ የታችኛው የነርቭ መስመር የተጎዳ ከሆነ ከወገብ ህመም ጋር የተረከዝ ህመም ሊፈጠር ይችላል ወይም ደግሞ አንዳንድ ሰዎች ላይ የወገብ ህመም ስሜት ሳይኖራቸው የተረከዝ ህመም ብቻ ሊፈጠርባቸውም ይችላል የታዲያ ታማሚው ያለበት የጀርባ ህመም ተጠንቶ እንደ ጉዳቱ ደረጃ ህክምና ሲደረግ ለተረከዝ ህመሙ መፍትሄ ይሆናል
ታዲያ እስካሁን ያነሳዋቸው የውስጥ እግርና የተረጋዘ መመን የሚያስከትሉ የህመም ችግሮች የተወሰኑት ብቻ ናቸው። በዚህ ቪዲዮ ላይ ያልጠቀስኳቸው የውስጥ እግርና የተረጋዘ መመን የሚያስከትሉ ሌሎችም የበሽታ አይነቶች አሉ። ምናልባት በሌላ ቪዲዮ ሰፋ ያለ መረጃ ይዤ ቀርባለሁ። በዚህ ቪዲዮ ላይ ያላችሁን ጥያቄ በኮሜንት ላይ አስቀምጡልኝ። ለዛሬ ያዘጋጀሁት ይኸው ነበር። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።